የአየር ጤና አካባቢ ፖሊስ ጣቢያ ከተለያዩ ባለድርሻ አካላት ጋር በመቀናጀት ለወንጀል መደበቂያ የነበሩ የፍሳሽ መውረጃ ወንዝን በማጠር የመፍትሄ እርምጃ ወሰደ ዋና ሳጀም ዘላለም አበበ የተለያዩ ወንጀሎችን የሚፈጽሙ ግለሰቦች ከሚጠቀሟቸው ምቹ ሁኔታዎችና አጋጣሚዎች መካከል በፍሳሽ መውረጃ ቱቦ ውስጥ በመግባት ለጊዜው ከህግ ያመለጡ መስሏቸው ተሰውረው እንደሚያዙ የፖሊስ የምርመራ መዛግብት ያመለክታል በኮልፍ የቀራኔው ክፍለ ከተማ ፖሊስ መምሪያ የአየር ጤና አካባቢ ፖሊስ ጣቢያም ከተለያዩ ባለድርሻ አካላት ጋር በመቀናጀት ዘነበ አደባባይ አካባቢ የሚገኝና ለወንጀለኞች መደበቂያ የነበረ የፍሳሽ መውረጃ ወንዝን በአካባቢው ነዋሪዎች ጥያቄ መሰረት በማጠር የመፍትሄ እርምጃ መውሰዱን የፖሊስ ጣቢያው ኃላፊ ኢንስፔክተር ስጦታው ቡጤና የወረዳ አምስት የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ማስተባበሪ ኃላፊ ረዳት ኢንስፔክተር ደመቀ ካልሳ ገልጸዋል አጎራባች ላፍቶ ክፍለ ከተማ የወረዳ አንድ የራሳችን ኮልፍ ነው ክፍለ ከተማ አካባቢ ላይ ቅድሚያ ቢፈጸሙ በዚህ ወንዝ ነው የሚገቡት ፖሊስም አሯሩጦ ስመጣ ሮጦ ወደዛ ነው የሚገቡት ከባድ ቀላል መካከለኛ የምንላቸው ወንጀሎችም ተመሳሳይነት ኪስድ ቢሆን ትልቁ ማሻገሪያቸው ይህንን ወንዝ ነው እየተጠቀሙ የነበሩትና ከፍተኛ ስጋት ነው የነበረው አካባቢ በማስተባበር በጎፍ ቃደኞችን ሰላም ሰራዊቶችን ተራ ተራ ተርሚናል አስተባባሪዎችን እንዲሁም ፓርኪንግ አስተባባሪዎችን ና ነዋሪውን በማስተባበር ይህን የምታዩትን ቆርቆሮ ድጋ በማድረግ ምስማር ሌሎችን ነገሮችን ግባት በማቅረብ ከነዋሪ ህብረተሰብ ጋር በመነጋገር ይህን እያጠር እንገኛለን የወረዳ አምስት አስተዳደር ሰላምና ጸጥታ ጽፈት ቤት ኃላፊ ወይዘሮ መሰረት ረጋሳ በበኩላቸው ለጸጥታ ስጋትና ወንጀለኞች መደበቂያ የሆኑ አካባቢዎችን በመለየት ከፖሊስና ማህበረሰቡ ጋር በመቀናጀት እየተከናወኑ ያሉ ስራዎችን የሚበረታቱ መሆናቸውን ገልጸው በቀጣይም ይህ ተግባር ተጠናክሮ እንደሚቀጥል ተናግረዋል ችግሮችን በዘላቂነት መፍታት ላይ ትኩረት አድርገን እንሰራለን በአጥር የመዝጋትና ዘለቄታዊ መፍትሄ መስጠት ስራዎች ነው እየሰራን ያለ ነው አሁንም እንቀጥላል ሌሎች የስጋት ስጋት ቦታዎችም ላይ እንዲሁ ከጸጥታ ኃይሉ ጋር ከማህበረሰቡን ይዘን እነዚህ ችግሮች እንዲቀረፉ የማድረግ ስራውን እንቀጥላለን ማለት ነው አንዳንድ ያነጋገር ናቸው የአካባቢው ነዋሪዎች የፍሳሽ መውረጃ ወንዙ ከመታጠሩ በፊት ለወንጀለኞች መደበቂያና የስጋት ቦታ እንደነበረ አስታውሰው አሁን ላይ በመታጠሩ ትልቅ እፎይታን እንደሚፈጥርላቸው ገልጸዋል ሞባይል እየነጠቁ ዘለው ወንዙ ውስጥ ይገቡበት የነበረ ለተለያየ አደጋ የተጋለጠ ቦታ ነበረ በኗሪውም ጥያቄ በእኛም ጥያቄ ዛሬ በዚህ ልክ በመታጠሩ እጅግ በጣም ደስተኛ ነኝ በጣም ስጋት ነበሩ እዚህ አካባቢ ነዋሪም እንደመሆን የተው እንደማደጌ እናቶች አባቶች የገቢ አካባቢ እንደመሆኑ እየተነጠቀ ሌባ እየነጠቀ እዚህ መሸሸጊያ ነው ይሸሸጋል ከዛም ደግሞ ለመያዝ አመቻ አይደለም አሁን በጣም ትልቅ ለውጥ ይመጣል የተሻለ እንኖራለን ብዬ አስባለሁ ነጥቀው በዚህ ነበረ የሚዘሉት አሁን የሚዘሉበት ቦታ ታጥሯል ከዚህ በፊት ራሱ በዚህ ዘሎ ገብቶ ተይዞ አሁን አምስት ዓመት የተፈረደበት ልጅ አለ አምስት አመት አስፈረደንበት